ቹዋናት እጥና ካንሰር ነበረባት በብዙ ስቃይ በብዙ ጭንቀት አንተ ጋር መጣች አዋይ ተገልብጧል አልክ ሄዳ ስትመረመር እጥዩም የለም ካንሰርም የለም ነፃ ነሽ ተባለሽ ለጌታ ለጌታ ክብር ያመጣስ አሹ ቆይ ባባይ እጥዩ ነው ለሽያ ሰው ለተለይ አሁን እጥዩም የለም ቀልጧል ካንሰርም የለም ካሁን አስመዘክርም ወይ ይያለሽ ይያስገር ዛሬ ቀንበሩ ይሰፈራል ቆሜ መዘከራል ልብየ ብዬ ነው መጣው ጉባኤ ቆሞ ለጌታ ክብር ያመጣል ለጌታ የታል ክብር አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከተላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ጨብጨባዬ ብሷል ጨብጨባዬ የታለ ጌታ አልከሰርኩም አላፈርኩም አንተን አንተን ብዬ አልከሰርኩም አላፈርኩም ጌታን ጌታን ብዬ ከተላንቱ ይልቅ ብሷል ምስጋናዬ ብሷል ምስጋናዬ ብሷል ምስጋናዬ በሷር መስጋና እኛናቴ እንደዚህ ልኛል ለሶስት አመት የሚያክል የግፊት በሽታ ታማሚ ነኝ በጣም እጨነቃለሁ በጣም እሰቃያለሁ በጣም ያስጨንቀኛል ብዙ መድኃኒቶች ውጣለው አለች መጣሁኝ አንተ ጋር መድኃኒት አያለው አልከኝ አሳየው ከዚህ በኋላ አዋጅ ተገልብጧል ተመረመረሽ አትውጪም አልከኝ ጌታ ይባረክ ሄጄ ስመረመር ግፊቱም የለም ተፈውሻለሁ ጌታን አክብሩልኝ የስኳር በሽታና የግፊት በሽታ ታማሚ ነው በጣም ይሰቃያል በጣም ይጨነቃል የብዙ ጊዜ ጥያቄ ነው በቤታችን ውስጥ ታሞ ወደ 9 ወር የሚያክል አንድ አመት አልጋ ላይ ተኝቶ ነበር መጣውኛ አንተ ጋር አንድ ጸሎት ጸለይክልኝ ከአባትሽ ላይ የለም ግፊቱ የለም ስኳሩ አልከ ጌታ ይባረክ ከዛን ጊዜ ጀምሮ ሲመረመር ግፊትም ስኳርም የለም ሃሌሉያ እነምልሽ አባትሽ አሁን ስኳርም የለም ስኳርም የለም ግፊትም የለም ሙሉ ተፈውሷል ተፈውሷል እንኳን ደስ አለሽ ታሞ አንድ አመት ሙሉ ታሞ አልጋ ላይ ነበር በሪውን ተፈራ አይሞትም ብለ ቃል አወጣ ዳነ ነይ ጌታና ክብሮላት እሺ እንዴት ለኛለች እሷ ይሄኛው ለሷ አባቷ ነው የሚሆነው የሆነው እንደዚህ ነው በቤታቸው ላይ ለረጅም ጊዜ ከልጅነቱ ጀምሮ አባቷ ከባድ የሆነ ኢየሱስ ችግር አለበት በጣም ትጨነቃለች በጣም ታለቅሳለች በጣም ታዝናለች ከልጅነት የእድሜው ቁጥር ጀምሮ ይሄን ሰው እስከሚያክል ድረስ ይሄ ሁሉ አዋጅ ያለ መጣች አንተ ጋር እንደዚህ አልካት ገስታውስ ላይ ከአባትሽ ላይ ከዚህ ሰዓት ጀምሮ ሱስ ቆማ አልካት አዋጅ ተገለበጠ አልካት አባቴ ያለች ከልጅነቱ ጀምሮ የሚቀም የሚጠይ ያውሉ አዋጅ ተገልብጦ ዛሬ እግዚአብሔር ይመስገን ነጻ ሰው ሆኖልኛል ጌታና ክብሩልኝ እኔ ፖሊስ ነበርኩ ገጠር አክባብ ነው ባስኬቶ ዞን ላስካ ከተማውስ ነበርኩ ወደ 16 አመት ፖሊስነት አገልግያለሁ ለኮማንደር የሚበቃ ስራውት ነበርኩ ግን እነን እሱ ኃይለኛ ነው ብሎ ወደ ጠረፍ ዘላን ያለበት ታይልካል እኔ በቃ ደመን መራራ ነው ሲሄድ በጣም ደክማለሁ በዛ ብዙ ቆይቻለሁ ገጠር አከባቡ ወደ መለኮዛ ፈላሃ ኮይታ ወደ ዲመገሮ እየሰጠ ነበር ባለስልጣን አዛጅ የሆኑት በነ ጉልበት እየተጠቀሙ ነበር ለዚህ ለመጠጥ ተዳርቀ ልጅ ስለነ በጣም ሐዋራ እስራኤል ዳንሳጋ አስጸልያ የሐዋራው እስራኤል ዳንሳ አምላክ መስከረማንት ቤተ አንኳክቶ ገባ ልበ ውስጥ ገባ ኢየሱስ ለጌታ ማን ነው ክብር የሚያመጣ እስቲ ኢየሱስ ያለ ለጌታ ኢየሱስ ታኔና ያው እሷ ልጁናት እንደዚህ ነው የምትለኝ የሷ ወንድሟም ፖሊስ ነው እና የሚኖረው አዲስ አበባ ነው በርካታ ሰዎች ከስራ ሲቀነሱ አንተ ጋር መጣውል ፎቶውን አንተ እንደዚህ ያልከኝ ከስራ ይቀነስም እግዚአብሔር አምላክ እንደውም እድገት ይሰጣዋል አልከኝ ጌታ ይባረክ 50 ምናምን ሰራተኛ ሲባረር የኔ ወንድም ብቻ እድገት አግኝቶ ቆየ ጌታን ባርኩልኝ
የመጣችው ከደቡብ ኦሞ ከዳሰነች ነውና ልጅ አለቻት ዲቦራ የምትባል ልጅ ምን እንደሆነ አጣቀም የሆነ በሽታ ታመመች ሞተች ስትሞት እሷን ወስደዋት ወደ ሌላ መንገድ ልጇን መገነስ ጀመሩ መገነስ ሲጀምሩ እሷ ጎረቤት የነበረች አንድ ሴት ከዚህ በፊት ጎላ ገሳውስ መታ የተጸለየላት የወሰደችው ያንተ ዘይት ነበር ዘይት አኖይንቲንግ ኦይል ያንኑ ሩጣ ይዛመጣሽ ያዋሪያው እስራኤል ዳንሳ የሞተውን ያስነሳ አምላኩ ብላ ይዛመጣችና እየተገነዘች የነበረችው የልጄ ዲቦራ ግንባሯ ላይ ስታረግ የሞተችው ልጄ ተነሳች ደስ ያለው ለጌታ አለተ ለጌታ ክብር እስቲ እጅን ባፌ አስችሎኛል ድንቁ ፍቅሩ አስደንቆኛል እጅን ባፌ አስችሎኛል ድንቁ ፍቅሩ አስደንቆኛል ባለቤቴን ወገቧን ያማታል በጣም ትሰቃያለች መራመድ አልችልም መንቀሳቀስ አልችልም ገስታውስ ገባው አንተ ጋር የተናገርከው አንድ ቃል ነው በጌታ በኢየሱስም እሱን እየጸለይክ ባለቤቴ በዚህ ሰዓት ሚስት ትፈወሳለች አልከው የሚገርመው ለአራት አመት መራመድ የማትችለው የተሰቃየች ወገቧን የሚያማት ባለቤቱ አንተ ከተናገርከው ቃል በኋላ መራመድ ጀመረች ተፈወሰች እግሮቿ ተፈቱ ወገቧ ተፈታ አሁን ነፃ ወጣለች ይላል ጌታና ክብሩለት ቆይ ቆይ ባለቤት ታማን ነበር ታማን ነበር ለአራት አመት ለአራት አመት ገስታውስ አንተ መታ ነው እሷ መታ ነው እኔ መጥቼ ነበር ላጋ እዛ ሆል ዳርግሊ እስቲ አሜን አሜን እሷማ ቤት ወጥታ እንታለች አራት አመት እሷ አልመጣች እሱ ነው የመጣው ጥቅሙ ይሄ ነው እጅ ከፍ አድርግልኝ የግድ ቤተሰቦች ተጠራጎ እዚህ ግቢ ባይገቡ ዘጋጅ ወደዚህ በጌታ በኢየሱስም ከዚህ ጉባኤ ወጣችሁ ወደ ቤታችሁ ሳትደርሱ የተበላሸው የእናንተ ነገር ሁሉ ይሰራል አሜን እናትሽ ትፈወሳለች ትፈወሳለች አባትሽ ይፈወሳል ይፈወሳል ወንድሞችሽ ይፈወሳሉ ይፈወሳሉ ሽባቶን አልሆነም ምርኳችሁ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል እንኳን ደስ አላችሁ አሜን ለካር ግን ምን ሆነልኝ እንዳትል በለው ዳት አንተ በመምጣት ወንድሞችሽ ይፈወሳሉ በለው አንተ በመምጣት ወንድሞችሽ ይፈወሳሉ ለኛል ያባትና የሚገርመው ትልቅ ታምራት ነው በቤቱ የሆነለት ይሄ የምታዩት ሰው ልጁ ነው ወደ ሌላ ሀገር ጉዞ የጀመረ ዛምቢያ ሀገር ላይ ተይዞ አንድ አመት ከመናምን ታሰረ መውጣት በማይችልበት በብዙ ጭንቅ ውስጥ ያለ አባትየው አንተ ጋር ገስታውስ መጣ እንዲብለ ጸለይክለት ይሄ ልጅህን ሊደበድቡት ሊያሰቃዩት ቀን ቀጠሮ ይዘዋል አንተ ግን እንዳትጨነቅ በህይወት ዘመን አይተ የማታቃቸው ሰዎች ረድተውክ ልጅስ ከኢትዮጵያ ይመጣል አልከው የሚገርመው የሆነው እንደዚህ ነው አይቼ የማላቃቸው ሰዎች አለ ከፍለው ልጄን ከእስር ቤት አውጥተው ወደ ኢትዮጵያ ላኩልኝ ሃሌሉያ መታቀሰው ማታቀሰው ይተባበራል ልጅ ይፈታል አሜን የማያሻማትን ቤት አሜን በስም ባድረሻ ባለበት ቦታ ሁሉ ታ አሜን ዛሬ አንተ በጭንቅ ነው ያለው ጉዳይ እንዲህ ይሆናል አሜን ልጸልላችሁ በየቦታ የተበታተነው ያንተ ቤተሰብ አሜን ቢሆንም አንተንም ቢሆንም በምትፈራቸው ሰዎች እጅ አሳልፈ አልሰጠህ አሜን በምትፈራቸው ሰዎች እጅ አሳልፈ አልሰጠህ አሜን የሰራዊት ጌታ እግዚአብሔር በምትፈራቸው ሰዎች እጅ አሳልፈው አይሰጠህ አሜን አሜን